በ1870 ዓመተ ምህረት የተገነባው የንጉስ አባ ጅፋር ቤተ መንግስት በተደጋጋሚ እድሳት ይደረግለታል ቢባልም ለቅርሱ እስካሁን ደረጃውን የጠበቀ እድሳት ሳይደረግለት በመቅረቱ መካነ ቅርሱ አሁን የመፈራረስ አደጋ አጋጥሞታል። ይሁን እንጂ በቅርሱ ላይ የተደቀነውን ችግር ለመፍታት ከስድስት ወራት በፊት የአሜሪካ ኤምባሲ ከቅርስ ጥናትና ጥበቃ ባለስልጣን እንዲሁም ከኦሮሚያ ባህልና ቱሪዝም ቢሮ ጋር በመተባበር ቤተ መንግስቱን ለማደስ መስማማታቸው ይታወሳል። በወቅቱ በተደረገው ስምምነት የቅርሱን እድሳት በ18 ወራት ውስጥ ለማጠናቀቅ የነበረ ቢሆንም እስካሁን ቅርሱን የማደስ ስራ አልተጀመረም። ይህ ደግሞ እንደከዚህ ቀደሙ ቤተ መንግስቱን ለማደስ ቃል እየተገባ ተግባራዊ እንደማይደረግ ሁሉ አሁን በተመሳሳይ የተገባው ቃል ወደ ተግባር አይለወጥም ይላሉ የአከባቢው ነዋሪዎች። የሮር መንደሩ ፈኒ አከነረኒ በጅማ ታሪክ ውስጥ ዋናው መለያ የአባ ጅፋር ቤተ መንግስት ነው። ይሁን እንጂ ይታደሳል የተባለ ሁሉ ጊዜ ቃል የሚገባልን ነገር መቼ ወደ ተግባር እንደሚለወጥ አናውቅም። ቅርሱ ግን እየፈራረሰ ነው። ዋይ መነከና ይላልችሴ የቤተ መንግስቱ አሰራር ታሪካዊና አስደማሚ ነው። ይሁን እንጂ ይህንን ታሪካዊ መካነ ቅርስ ለማደስ ሁሉ ጊዜ የሚገባው ቃል ወደ ተግባር አይለወጥም። ይህ ከ140 ዓመታት በላይ ያስቆጠረውን ታሪካዊውን የአባ ጅፋር ቤተ መንግስት ደረጃውን የጠበቀ እድሳት ለማድረግ ከስድስት ወራት በፊት የአሜሪካ ኤምባሲ ከኢትዮጵያ ቅርስ ጥበቃና ጥናት ባለስልጣን ጋር ስምምነት ማድረጉ ይታወሳል። ለቅርሱንም በ18 ወራት ውስጥ እድሳቱን ለማጠናቀቅ ነበር ስምምነቱ የተደረገው። ይሁን እንጂ በቦታው ላይ ምንም አይነት እድሳት እስካሁን አልተጀመረም። ቤተ መንግስቱን ለማደስ በተደረገው ጥናት በርካታ የቅርሱ አካላት አልተካተቱም ነበር ያሉት የጅማ ከተማ ባህልና ቱሪዝም ጽፈት ቤት ኃላፊው አቶ አብዱል መሊክ ሙሳ እነዚህን በስምምነቱ ውስጥ ለማካተትና በሌሎች ምክንያት ቅርሱን የማደስ ተግባር በተባለለት ጊዜ አልተጀመረም ይላሉ። ሆኖም ቅርሱን የማደስ ተግባር በቅርቡ ይጀመራል ብለዋል። አሁን እኔ ከቆምኩበት ፊት ለፊት ላይ የሚገኘው መስጂድ የእንጨት ስራው አልተካተተም ነበር። ቀጥሎ ቀድሞ ያየነው የአባ ጅፋር የልጅ ልጃቸው ቤት የነበረው በጣም ረጅም ዓመት ያስቆጠረ ቤት እንዲሁ አልተካተተም ከቤተ መንግስቱ ጎን ላይ የሚገኘው። በተጨማሪም አሁን ያለንበት አካባቢ ላንድስኬፑ ያልተካተተ በመሆኑ በሁለተኛ ደረጃ በስኬጁሉ መሰረት የተያዘው ይህ ቤት ሲሰራ ከምን አይነት ማሶነሪ ወይም ደግሞ ሞርታር ጭቃ ነው የተሰራው የሚለው ነገር ጥናት ያስፈልገዋል እና የመጨረሻም ሪፖርት የሚሰራና የድንጋይ ባለሙያ አሁንም በቀደም ከአሜሪካ መጥቶ የዛሬ 14 ቀን ይህንን ነገር ይዟል። አሁን ፋይናላይዝ ማድረግ ይቻላል ማለት ነው። የከተማው ባህልና ቱሪዝም ጽፈት ቤት በበኩሉ ቅርጹን ከማደስ ጎን ለጎን ቦታውን ለቱሪስት መዳረሻነት እንዲውል እየሰራ ይገኛል ብለዋል። ለኢቲቪ ዜና መለሰ አምዴ ጅማ። ከዚሁ ጉዳይ ጋር በተያያዘ በአራት ማዕዘን ዜና ወጃችን ላይ ተገኝተው የነበሩት የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን የህዝብ ግንኙነት ዳይሬክተር አቶ ፋንታ በየነ ተጨማሪ ጥናት በማስፈለጉ የተጓተተው የሙዚየሙ ጥገና በመጪው ግንቦት ይጀመራል ብለዋል። መጀመሪያ ከእንጨት ጥገና ጋር ታይዞ ያው ቅርሱ እንጨት ወርት መስላለው ከዛ ጥገና ጋር ታይዞ የመጀመሪያው ጥናት ተጠናቋል። ሁለተኛው ደግሞ በድንጋይ የተሰሩ ፓርቶችን በተመለከተ በነዛ ላይ ጥናት እያደረጉ ያሉበትና ድንጋው በምን ፊክስድ እንደሆነ በምን እንደተገናኘና አጠቃላይ የጥገና ሂደቱ ምን መሆን እንዳለበት እያጠኑ ያለበትና ከሁለት ሶስት ሳምንት በኋላ እንደምጠናቀቅና በቀጣይ በግንቦት ወር የጥገና ሂደቱ የሚጀመርበት ማለት ይችላል። አጠቃላይ ፕሮጀክቱ ለ18 ወራት ነው የተያዘውና የመጀመሪያ ፌዝ ያላለቁ ጥናቶችን የማጠናቀቅ ስራ ነው ሲሰራ የነበረው።